11ኛው የሐዋሳ ግማሽ ማራቶን ውድድር በዕለተ እሁድ የካቲት 19 ተከናውኗል። በዚህ ውድድር የውጭ ሀገር ዜጎች ጨምሮ የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል። በውድድሩም በግማሽ ማራቶን ሪከርድ ለሚሰብር አትሌት ተጨማሪ 100 ሺህ ብር ተዘጋጅቶም ነበር። በወንድ ከአንድ ሰዓት በታች ለሚገባና በሴት ደግሞ ከ70 ደቂቃ በታች ለሚገባ የተዘጋጀውን ጉርሻ አንድም አትሌት መውሰድ አልቻለም። የቀን ለውጥ ተደርጎበት የተከናወነው የሐዋሳ ግማሽ ማራቶን ውድድር ከውድድሩ ባሻገር በርካታ ጉዳዮችን ወደ ሐዋሳ ይዞ የሄደ መሆኑን ወይዘሮ ዳግማዊት አማረ ተናግረዋል። መጀመሪያ ያው እንደምታውቁት ቀንም ስለስተላለፍን በአሁኑ ያው ለእኛም እንዳዘጋጅ ለተሳታፊም የሚያጎለው ነገር አለ። ስለዚህ ፈርተን ነበር፣ እንዲያውም እንደዚሁ ለፕሬዘንስ አልጠበቅንም እና ካሰብነው በላይ ነው፣ ስኬታማ ነው። ደግሞ ውድድሩ አይነቱ ብዙ ነው፣ አንድ ውድድር አይደለም። ጠዋት የ21 ኪሎ ሜትር የአትሌቶች፣ ከዛ የጤና ሯጮች 21፣ ከዛ ህጻናት፣ ከዛ 8 ኪሎ ሜትር ሲል ኮምፖነንቱ ብዙ ነው። ሐዋሳ ስንመጣኛ ደግሞ ከአርብ ጀምሮ ከውድድሩ በስተጀርባ ብዙ ኢቨንት ነው ይዘን የምንመጣው። ከተማ መጎብኘት ነው፣ ሀገርን ማወቅ ነው። ስለዚህ ትላንትና ታቦር ተራራን ወጥተናል። ከትላንት ወዲያ የ21 ኪሎ ሜትሩ መነሻ የጋሽ ሁሴን ቤት ባርቤኪው አድርገናል፣ አብረን በልተናል። እና እንደ አዘጋጅ በሌላ መልኩ ደግሞ እንደ ስፖርት ቱሪዝም ብዙ ሰው ከአዲስ አበባ ይዘን በልተናል። እኛ አዘጋጆቹን፣ እናንተ ሚዲያዎቹን፣ ተሳታፊዎቹን ጨምሮ ሰፕላየሮች አሉ ምናምን ከ500 በላይ ሰው አምጥተናል። እና ሁሉ ሆቴሎች ተጨናንቆ ነበር እንደዚህ። ስለዚህ ለሐዋሳ በኢኮኖሚውም በማህበራዊ ትስስሩም በስራ ፈጠራውም ለዚህ ጊዜ አንድ የቱሪዝም ሲዝን ነው ብዬ አስባለሁ። ፌብሯሪ ለሐዋሳ እንደ ግማሽ ማራቶን ይህ ሐዋሳ ግማሽ ማራቶን ዓለም አቀፍ እንደመሆኑ መጠን በርካታ የውጭ ሀገር ዜጎች የተገኙ ሲሆን ይህ ከስፖርት ቱሪዝም አንጻር ሚናው ከፍተኛ እንደሆነም ተመላክቷል። ከዶሜስቲክ ቱሪዝም አኳያ እንዳየው እንግዲህ ከአዲስ አበባ ብቻ የመጣው ሰው ቁጥር በጣም ብዙ ነው። ከየአካባቢው ደግሞ ወደ ሐዋሳ የገባ ብዙ ነው። ይሄ ሰርቪሱን ያሳድጋል፣ አካባቢውን ያሳድጋል፣ ኢሜጁን በጣም ጥሩ ያደርጋል፣ መቀራረብ ይፈጥራል እና ኢኮኖሚካሊ ፖለቲካሊ ሶሻል የሚፈጥረው ኢንተራክሽን በጣም ደስ የሚል ነው። እንዳየኸው የሚፈጥረው ስሜት ሰላማዊ ሲቹዌሽኑን በደንብ የሚያሳይ አገርንም ደግሞ ኢሜጇን ቢውልድ የሚያደርግ እንዳየኸው ወደ 300 የሚያክል የውጭ አትሌቶችን ጨምሮ የውጭ ዜጎች የተሳተፉበት ነው። እነዚህ የተለያየ ሚዲያ ይጠቀማሉ፣ ያላቸውን ኤክስፒሪየንስ ሼር ያደርጋሉ። በዛውም እግረ መንገዱን ኢንተርናሽናል ራን እንደመሆኑ ይሄ ሐዋሳ ራን በኢንተርናሽናል ኮሚኒኬት ይደረጋል። ስለዚህ ኢሜጅ ቢልዲንግም ነው ማለት ነው፣ ጠቀሜታው ከፍተኛ ነው። ስለዚህ ኤቭሪ ይር ይህንን እናደርጋለን። አሁን እንደውም ወደ የክልሉም እያሰፋን እየሄድን ነው። ሜይ ላይ ደግሞ በቆጂ ይኖረናል። እንደዚህ እያለን እንሰራለን ማለት ነው። ጠቀሜታው በጣም ከፍተኛ ነው። ለጊዜው በኦሮሚያ ክልልና በሲዳማ ክልል እየሰራ የሚገኘው ታላቁ ሩጫ በኢትዮጵያ በቀጣይ በሌሎች ክልሎች ሁነቶችን ለማዘጋጀት እቅድ እንዳላቸው ተገልጿል። ባለፈው አመት የምታውቁ ከሆነ በቆጂ ጀምረናል። የአትሌቶች ኦሪጅን ስለሆነ እሱን አሁንም ግንቦት ላይ እንቀጥላለን። አንድ ሌላ ክልል ሩጫ ደግሞ እንጀምራለን ብለን እናስባለን በዚህ አመት። ስለዚህ ሙሉ ኢትዮጵያን የዞርን ውድድሮችን ማድረግ፣ በዛውም ስፖርት ቱሪዝሙን ማስፋፋት፣ በዛውም ለአትሌቶች ሌላ የመሮጫ እድል ማድረግ፣ ለማህበረሰቡም አክቲቭ እና ሄልዚ ኑሮን ማለማመድ የሚለው ነው። እንደም እናንተ ተዋቁ እንደሆነ አላቅም፣ እኔ አዘጋጅ ስለሆንኩኝ ሰውን ወደ ሩጫ ሩጡ ብሎ ማምጣት ቀላል ነገር አይደለም። ስለዚህ ሙሉ ኢትዮጵያን እኛ አቅማችን በፈቀደ መልኩ እንደምታዩት የቱሪዝም ሚኒስትርም ትልቅ እገዛ ስለሚያደርግልን እሱ በጣም በጣም ለእኛ ብዙ ነገርን ወደፊት ይዞልን ይሄዳል። እንደ ሀገር ሲያዝ እኛ እንደታች ያለው ሰሪ ሆነን ውድድሮቹን ማድረግ ዞሮ ዞሮ ለሀገሩ ለከተማው ስለሆነ ጥቅም። በኢትዮጵያ ውስጥ የተለያዩ የሩጫ ሁነት አዘጋጅ ስላሉ ከእነሱ ጋር አብሮ ለመስራት ቱሪዝም ሚኒስቴር በሩ ክፍት መሆኑን ሚኒስትር ዴኤታዋ ተናግረዋል። እንግዲህ ታላቁ ሩጫ የታወቀ ነው። ሩጫ በማዘጋጀት በማካሄድ በጣም ውጤታማ ነው። ስለዚህ እሱን ከእሱ ጋር በጋራ እንሰራለን። ሌሎች እዚህ ውስጥ ያሉትንም እንደዚሁ እናበረታታለን። በተለያየ መልኩ በታላቁ ሩጫ ደረጃ ያልመጡም ቢሆኑ በተለያየ መልኩ በተወሰኑ ሊሚታቸውን እያየን አቅማቸውን እያየን በዛ መሰረት በጋራ እንሰራለን። ዋናው ዓላማ ኢቨንቱን ተጠቅሞ ሰውን የማንቀሳቀስ ስራ
በጋራ መስራት ነው። የሐዋሳ ግማሽ ማራቶን ውድድር ለበርካታ አትሌቶች እድል የሚፈጥር ሲሆን እስካሁንም በርካቶች የድሉ ተጠቃሚ እንደሆኑ ተመላክቷል። አዎ ሐዋሳ እንግዲህ ሎ አልቲቲዩድ ነውና ለአትሌቶቹ ግማሽ ማራቶን ጥሩ ውድድር ነው። ዛሬ 50 ሺህ ብር ለባሸናፊዎች ወንድም በሴትም አዘጋጅተናል። ነገር ግን በወንዶች 60 ደቂቃ በሴቶች 70 ደቂቃ ለሚገቡ ተጨማሪ የ100 ሺህ ብር ቦነስ አስተጋጅተን ነበር። ምክንያቱም በተለይ ሴቶቹን ጠብቀን ነበር የሴቶቹ ሚሳካ ሰዓት ይመስል ስለነበር። ስለዚህ ሁለቱም ግን እሱን አላሳኩም። ግን 50 ሺያቸውን ተሸልመዋል። ግን የበለጠ ትሬን አድርገው እንዲህ አይነት ኢንሴንቲቭ የበለጠ የተሻለ ሰዓት የሚመዘገብበት እንዲሆን ያደርጋል። ሌላ ሀገር ያው ሲ ሌቭል ምን ስለሆነ የሚሮጥበት ሰዓት ሌላ ነው። ለምሳሌ የታምራት ቶላ መጀመሪያ እዚህ ነው የሮጠው። ኮምፒቲሽን እና ልምምድ የተለያየ ነው። እዚህ መጥቶ የሮጠውን ውድድር አሸነፈ። ከሱ በኋላ ብዙ ማኔጀሮችን ብዙ የተለያዩ ዓለም አቀፍ ውድድሮችን ስላገኘ ነው ወርልድ ቻምፒየን ላይ ደርሶ ለኢትዮጵያ ወርቅ ያመጣው። እዚህኛ እዚህ የሚሮጡት ታላቅ ሩጫ ላይ የሚሮጡት አትሌቶች በብዛት የበለጠ የማኔጅ የመደረግ እድል የመታየት እድል ኢንተርናሽናል ኮምፒቲሽን ላይ መግባት እድል፣ ምክንያቱም የኢንተርናሽናል ኮምፒቲሽን ስለሆነ ማለት ነው ከሀገራቸው ሳይወጡ። ስለዚህ ወደፊት የሚሄዱበት አንድ ስቴፒንግ ስቶን ነው